يتوبيا منغست اغارتون بكفتنيا يمنغست على في النت سياستادا درون رو يسرا زمنا تشو لابقا كفتنيا بالسلطانات يزمنا ايان داندا تشو سدست بأماكاي 25 مليون بريو تابا تشو منو رابيت يغن بالا تشون دون سمان يتكنولوجي اندستري يكودانا چرقا چرقنا ليلوچم يه اندستري من در اندامي بالو هلو يبالا سلطاناتو منو ريا من دري هون التبلوال بيتوبيا لكفتنيا بالسلطاناتنا مريوچ اندي هالو يزمنا منو رابيت سيگن با بطاريك يمجمريو اندونم سمتنال كمهال كتما وطابلو ودى كتما ماسفافيو سي امسيا كبابي سدست يبال سلطاناتو منو ريا ايتغن بانو تبلوال ادتك علي وجاة شوم كامتو 54 مليون بربلاين دون تاوكوال وريون لشقري تناكروت يفدرال منغس بروچ كمباتا بروجيكت صفت بيت وان ناس راسكياج اتو تكلس عدك تكلارغاي بيتو يميگن بالا تشو كفتنيا بال سلطانات سنل انمانن اندميا كاتت بزرزر تأيقنا تشوال ساتشوم ين غرونال well النزي كفتنيا بالستانات من لاچو بنغراچ لاي ي ي منغستنا يحزب مريوچ ينبرو ياغلغلوت غزياچوم باغوغو اتناقو كسلطاناتچو يتنسو مالتنو سلازي انسو انغدي سينيير سيتيزنز فنا سينيير مريوچ مياتقالنو ك ከፕሬዝደንቱ ጀምሮ ይሄ የሚገባቸው በህግ በነገራችን ላይ በህግና በአዋጅ የተደነገገ ነው በዛ መሰረት እዛ አዋጁ ላይ ለተቀመጠ በዝርዝር ለከሌ ተብሎ በዝርዝር የተቀመጠ ነው ለነሱ የተሰራ ነው የሚሰራ ነው ስለዚህ ከፕሬዝደንቱ ጀምሮ በየደረጃ ሚኒስትሮችም አሉ ለነሱ ነው የሚሰራው ስለዚህ እንትኖች እነሱን ታሳቢ ተደርጎ ነው በነገራችን ላይ ይሄ የመጀመሪያው ዙር የሞአኛ ስፍራ ያለው ከመሬት በታች አንድ ከመሬት በላይ ባለ ሁለት ፎቅ የሆነ የዘመነ መኖሪያ ቤቱ አሁን እየተገነባ ነው ሌላስ ምን ልዩ የሚያደርገው አለ አቶ ተክለ ጻድቅ አሁን እየተሰራ ያለው ከፕሬዝዳንቱ ጀምሮ ለሚኒስትሮች የሚሆን 6 ህንጻዎች ናቸው ከነሙሉ ሰርቪሳቸው ከነሙሉ ግባቸው ሁሉንም ፋሲሊቲ ያሟሉ ማለት ነው ስለዚህ አሁን እነሱ እንትና ተቀላል አይደለም ለሲኒየር ዜጎች because የተለመደ አይደለም አፍሪካ ውስጥ እኛም ሀገር ቢሆን የተለመደ አይደለም ሀገር ህዝብና ገለገሉ ሰዎች በመጨረሻ እድሜያቸው ጊዜ መኖሪያ ቤት እና ሌሎች ፋሲሊቲ ችግር ሊኖርባቸው አይገባም አገልግሎት በአግባቡ ሰጥቶ በጧታም ይሁን የምርጫ እንትም አልቆ የተገነገሉ ሰዎች ሊሆኑ ያ ሰርቪስ የግድ ነው so እሱ ዋና ህንጻዎቹ ኦልሞስት ያለቁ ነው ኦልሞስት ያለቁ ነው ከዲዛይን ጋር ተያይዞ ከከባቢው ቴሬኑ ትንሽ አስቸጋሪ ነበር ሰርቪስ ኳርተሮች እና ኢታሊያዊ እነዚህ ሪቴይኒንግ ስትራክቸርስ አሉ ተራራማው አካባቢ ነው ሲናሪዮ ተፈልጎ ስለምንፈልገው በጣም ጥሩ ቦታ ላይ ስለሆነ ያን ያን ስራ ለመስራት የዲዛይን ትንሽ አስቸጋሪ ነገር ነበር ከአዲስ አበባ መንገዶች ጋር የሚገናኝ ነበር እዚህ መዳረሻ መንገዱ ኮስት ለውስት መንገዱ ጋር የማገናኘት ስራ ትልንሽ ጊዜ ፈጀ አሁን ተጠናቆ የሰርቪስ ስራዎቹ የሰርቪስ ኳርተር ግንባታው አሁን ይጀምራል የዋና ህንጻዎቹ ግንባታ የስድስቱም ኦልሞስት ተጠናቋል ኦልሞስት የመንግስት ከፍተኛ ባለስልጣናት ይኖሩባቸዋል የተባሉት ራዮች የሚገነባቸው የሥራ ተቋራጮች እነማን ናቸው? የሥራ ተቋራጮችስ በምን ደረጃ የሚገኙ ናቸው? እስካሁን በሀገር ውስጥ ሥራ ተቋራጮች ናቸው ሁሉም ሥራዎች እየተሰሩ ያሉት። ሥራ ተቋራጮቹ ደረጃ 1 ሥራ ተቋራጮች ናቸው። እስካሁን የውጭ ሀገር ሥራ ተቋራጭ አላሳተፈም። አሁን ጨረታዎቻችንን because international ልምድንም መቅሰም በጣም አስፈላጊ ስለሆነ በኮንስትራክሽን ኢንዱስትሪው ላይ ምናወጣቸውን ጨረታዎች ICB ነው እናደርጋቸው የኢንተርናሽናል ኮምፒቲቲቭ ቢድ ነው እናደርገው ተሳቢ ያደረግን ያለነው አንድ ወይም ሁለት ከዚህ ያልበለጡ ኮንትራክቶች የውጭ ስራ ተቋራጮች ወስደውት አንድም ስራ ተቋራጮቻችን ሁለትም እኛም የምንማርበት ፕሮጀክት እናገኛለን ብለን ነው የምናስበው የውጭ ስራ ተቋራጮች መስራት እምነቱ ኖሮን አይደለም ሁልጊዜም አገበቀሉ ስራ ተቋራጭ because ባለ ሀገር ሱኖና እንደ ባለቤት ነው የሚሰራው አሁን የሚገነባው አገሪቱን በከፍተኛ የመንግስት ኃላፊነት ሲያስተዳድሩ የቆዩ ኃላፊዎች መኖሪያ ቤቱ ለነከሌ ተብሎ ነው የሚገነባው ተብሏል ስለዚህ ሌላ ተጨማሪ ግንባታ ይካሄዳል ወይ ብለን ኃላፊውን ጠይቀናል አዋጁ የሀገርና የመንግስት መሪዎች ያገልግሎት ጊዜያቸውን አጠናቀው ሲወጡ የሚኖርበት መኖሪያ ቤት ነው ስለዚህ የኪራይ ቤት አይደለም ኦር የሚተካኩበት እንትን አይደለም እኔ ማስበው እንደዛ ነው አዋጁንም በሌማን እንትን የሚገባኝ እንደዛ ማለት ይመስለኛል
سلزي يسفى يتسفى يميقن بوت بيتوش كفتنيا يهاجريتو مريوش نا بالسلطانوش كسراكة تغللو بالا سكمج الرشاو يزوتاة جوهون دمكويم هلا فيو نكرهونال